ሁላችንም እንሞታለን። ነገር ግን ከመሞታችን በፊት ራሳችንን ከማዘጋጀት ይልቅ ለነገ እያለን በይደር ነገሮችን በማቆየታችን ምክንያት ያባከነውን ሕይወት ልብ እንበል። ከመሞታችን በፊት ሰዎችን ይቅር እንበል። እኛ ስህተት እነሱ ደግሞ ልክ ስለነበሩ ሳይሆን በልባችን የቅያሜን ሸክም አዝለን መኖር ስለማይመጥነን ነው። ከመሞታችን በፊት ራሳችንን ይቅር እንበል። ራሳችንን ስለ ወጣትነታችን፣ ግራ ስለ መጋባታችን፣ ስለ ደካማነታችን፣ ተስፋ ስለ መቁረጣችን፣ ስለ ማዘናችን፣ ሰው ስለ መሆናችን ስንል ለራሳችን ይቅርታ እናድርግ። ከመሞታችን በፊት እንደምናስበው ሰዎች በቅርበት እንደማያዩንና እንደማያስተውሉን ልብ እንበል። እነሱም በራሳቸው ፍርሃትና ጭንቀት እንደተዋጡ እናስታውስ። ከመሞታችን በፊት ሁሉንም ሰው ለማስደሰት ቀን ከሌት ደፋ ቀና የሚለውንና ማንንም ማስደሰት ያልቻለውን፣ በተለይ ራሱን ማስደሰት ያልቻለውን ማንነታችንን እንሸኘው። ከመሞታችን በፊት ያለምንም አደናቃፊ ድርጊት ለብቻችን በአርመሞ መቀመጥንና ዝምታ እንዴት ምቾት እንደሚነሳ እንማር። ያ ምቾት ማጣት ሁልጊዜም የሚነግረን ሕያው እውነት እንዳለን እንገንዘብ። ከመሞታችን በፊት እኛን ለመረዳት ፈቃደኛ ላልሆኑ ሰዎች ራሳችንን ማብራራት እናቁም። ከመሞታችን በፊት ነፃነት ማለት የፈለግነውን ሁሉ ማድረግና ማግበስበስ ሳይሆን በጥቂት ነገር መርካት መሆኑን እንረዳ። ከመሞታችን በፊት ምግባችንን በዝግታ እንመገብ፣ በመንገድ ላይ ያለ ችኮላ እንራመድ፣ መተንፈስና ትንፋሻችን ላይ ትኩረት ማድረግ ላይ እንሰልጥን። ከመሞታችን በፊት ጉልበታችንን ብርክ ቢመታንም፣ እጃችንንና ጀርባችንን ቢያልበንም፣ ድምፃችን ቢንቀጠቀጥም እንኳ ቢያንስ አንድ ጊዜ ጨክነን እውነትን እንናገር። ከመሞታችን በፊት በሁሉም ሰው መወደድ ውድ ነገር አለመሆኑንና በሌሎች ዘንድ መከበር የሚጀምረው ራስን ከማክበር መሆኑን እንቀበል። ከመሞታችን በፊት ሲከፋን ስሜታችንን እናዳምጠው። በጫጫታ ስክሮል በማድረግ እርካታን በመፈለግ ወይም ችላ በማለት አንለፈው። ከመሞታችን በፊት በልጅነታችን ምን አይነት ሰው እንደነበርን እናስታውስ። ጉጉና ለመማር ፈቃደኛ፣ ለማወቅ የማናፍርና ሕይወትንም የምናፈቅር ነበርን። ከመሞታችን በፊት ወላጆቻችን ሰው መሆናቸውን ልብ እንበል። እነሱም እንደኛው በፍርሃት፣ በግራ መጋባት፣ ባለማወቅና በመሳሰለው ውስጥ ለማለፍ ሲሞክሩ የነበሩ ሰዎች ናቸው። ከመሞታችን በፊት ቢያንስ ለአንድ በሕይወታችን ዋጋ ላለው ሰው ከልባችን መናገር የፈለግነውን በአንደበታችን ቃል እንግለጽ። ከመሞታችን በፊት ጊዜ በጣም ፈጣን ሆኖ ሳይሆን እኛ ችላ በማለትና በመዘንጋቱ ውስጥ ስለሆንን እንደሚያመልጠን እንረዳ። ከመሞታችን በፊት በራሳችን መንገድ ሕይወታችንን ለማጣጣም ከሌሎች ፈቃድ እስኪሰጠን መጠበቅ እናቁም። ከመሞታችን በፊት ብዙዎቹ እንድንከተላቸው የተደረግናቸው ሕጎች ከኛ የተሻሉ ባልነበሩ ሰዎች የተደነገጉ መሆናቸውን እናስተውል። ከመሞታችን በፊት በኑሯችን አብዝተን ያልሆነውን ከመተወን ይልቅ ሐቀኛ ሆኖ መገኘትን፣ ከጫጫታ ይልቅ ጸጥታን፣ ከቀላልነት ይልቅ ጥልቀትን እንምረጥ። ከመሞታችን በፊት አለመመቸትን ለመሸሽ ስንል ራሳችንን መሸወድ እናቁም። ከመሞታችን በፊት ሰዎች ምን ያስባሉ፣ ሰዎች ምን ይሉኛል ብለን ሳይሆን እኔ ስለ ራሴ ምን አስባለሁ ብለን እንጠይቅ። ከመሞታችን በፊት ከምንወደው ሰው ጋር ምንም ነገር መናገር ሳያስፈልገን በጸጥታ እንቀመጥ። ከመሞታችን በፊት ብቸኝነት የሰዎች በዙሪያችን አለመኖር ሳይሆን ከሰዎች ጋር ያለን እውነተኝነት የሌለባቸው ግንኙነቶች መሆናቸውን እንወቅ። ከመሞታችን በፊት ትክክል መሆንን ከመፈለግ በላይ የሆነውን ሆኖ መገኘት እንደሚበልጥ እንማር። ከመሞታችን በፊት ለንዴቱ የማይታዘዝ ተናዳጅ ሰው እንሁን። ምኞቱ የማይነዳው ተመኝ ሰው እንሁን። ከመሞታችን በፊት ሕይወትን ከመኖር በፊት እንደሚደረግ ልምምድ አድርገን መኖርን እናቁም። ከመሞታችን በፊት ይህንን መራር እውነት እናስታውስ። ማንም ሰው ሊያድነን አይመጣም። ለራሳችን ያለነው እኛው ነን። ያ ደግሞ ታላቁ ኃይላችን ነው። ከመሞታችን በፊት ሰዎችን ከመውቀስ ይልቅ ኃላፊነት መውሰድ ምርጫችን ይሁን። ኃላፊነት መውሰድ ወደ እንቅስቃሴ ያስገባናል። ወቃሽነት ግን ትንሽ ሰው ያደርገናል። ከመሞታችን በፊት ምቾት ሱስ እንደሚሆን፣ ሱስ ደግሞ ሁሌም ነፃነትን እንደሚቀማ እንገንዘብ። ከመሞታችን በፊት ጭብጨባና ለሰው ማሳወቅ ሳያስፈልገን አንድ መልካም ነገር እንስራ። ከመሞታችን በፊት ራሳችንን በመምረጣችን የሚቀየሙን ሰዎች ካሉ ራሳችንን መርጠን እናስቀይማቸው።
ከመሞታችን በፊት ስርዓት መያዝ ቅጣት እንዳልሆነና ለምናከብረው ራሳችን የተሰጠ አግባብ ያለው ምግባር መሆኑን እንረዳም። ከመሞታችን በፊት ስቃይን ጨርሰን ማምለጥ እንደማንችል እንወቅ። ከመሞታችን በፊት በስጋችን እየኖርን አእምሯችን ከኛ ርቆ በመሄዱ ያለንባትን ቅጽበት በሙሉ ትኩረት የምንኖራት ከስንት ጊዜ አንዴ እንደሆነ እናስታውስ። ከመሞታችን በፊት በደስታ ወይም እርካታና በውስጣዊ ሰላም መካከል ስላለው ልዩነት እንማር። ከመሞታችን በፊት ሐሳቦቻችንን መሸሽ እናቁም፣ እናዳምጣቸው። እናም እኛ ሐሳቦቻችንን እንዳልሆንን እንገንዘብ። ከመሞታችን በፊት ማንነታችን የሆነ ይመስል በእያንዳንዱ ተለዋዋጭ ስሜታችን ራሳችንን መግለጽ እናቁም። ከመሞታችን በፊት ለማደግና ለመለወጥ መንቀሳቀስ ከፈለግን የሆኑ ሰዎችን የማጣት ክፍያ መክፈል ግዴታችን እንደሆነና ከተቀዛቀዝን ደግሞ ራሳችንን እንደምንከፍል እናስታውስ። ከመሞታችን በፊት መጥፎ ሳንሆን በራሳችን መቆም መቻልን እንማር። ከመሞታችን በፊት ውስጣዊ ጥንካሬ በባህሪው ጸጥተኛ መሆኑንና በራስ አለመተማመን ደግሞ እንደሚጮህ እንረዳ። ከመሞታችን በፊት መልስ ለመስጠት ከመቸኮል ይልቅ ማዳመጥን፣ ለማሸነፍ ከመሮጥ ይልቅ መረዳትን እናስቀድም። ከመሞታችን በፊት ሕይወታችንን ቀለል እናድርግ። ማወሳሰብ ምጡቅ ለመምሰል የመሞከርን ካባ የለበሰ ሽሽት ነው። ከመሞታችን በፊት በየዕለቱ ያለማቋረጥ የአእምሯችንን ሆነ የአካላችንን ጥንካሬ የሚያዳብርልንን ነገር እናድርግ። ከመሞታችን በፊት እምቢ ስንል ጥርት ባለ መንገድ ይሁን፣ እሽታችን በቀላሉ የሚገኝ አይሁን። ከመሞታችን በፊት ትኩረት ትልቁ ገንዘባችን እንደሆነና እንደ ተራ ነገር ለመጪና ሄጂው በመስጠት በርካሽ ዋጋ እያባከንነው እንደሆነ እንገንዘብ። ከመሞታችን በፊት በሌሎች ሰዎች ፍቃድ ተቀንበበን መኖርን እናቁም። ከመሞታችን በፊት ለነገሮች ከመታከት ይልቅ ሰዎች ባይረዱን እንደሚሻል እንወቅ። ከመሞታችን በፊት የሕይወትን ተሰባሪነት አዘውትረን እናስታውስ። ከመሞታችን በፊት ትርጉም ፈልገን የምናገኘው ሳይሆን በኃላፊነት ውስጥ የምንገነባው እንደሆነ እንረዳ። ከመሞታችን በፊት በቂ ሆኖ ከመገኘት ይልቅ ሐቀኛ ሆኖ መገኘትን እናስቀድም። ከመሞታችን በፊት የአሸናፊነትን ኒሻን ባያሸልመንም እንኳ ደፋርነትን እንምረጥ። ከመሞታችን በፊት ንግግራችንንና ምላሾቻችን ሰከን ይበሉ። በሰዎች ላይ ከመፍረድ እንቆጠብ። ከመሞታችን በፊት ዝምታ ባዶነት ሳይሆን እጅግ ውብ ስፍራ መሆኑን እንረዳ። ከመሞታችን በፊት በውስጣችን እየተዘዋወረ እንዳያሰቃየን ሐዘናችንን አንግፋው። የተመረጠ ቦታም በልባችን እንተውለት። ከመሞታችን በፊት ከልባችን እውነተኛ ሆነን በወሰድነው ውሳኔ እንደማንጸጸትና ለነገ እያልን ባሳደርነው ውሳኔ ግን እንደምንጸጸት እናስታውስ። ከመሞታችን በፊት በመጨረሻም ሰበብ መደርደርን የማይፈልግ ሕይወት እንኑር። ከመሞታችን በፊት ከልባችን እንሳቅ። ከመሞታችን በፊት እዚህ እንሁን።